መንግስት በክረምት ወራት የበጎ ፈቃደኝነት ተግባራቱ በመኖሪያ ቤት ችግር የሚሰቃዩ ዜጎችን በማበስ ከጀመረ ሰነባብቷል። የ2013 ዓ.ም ተመረጥ የክረምት ወራት የበጎ ፈቃደኝነት ተግባር ይፋ መሆኑን ተከትሎ የተለያየ የፌደራል ተቋማት ተሳትፎ ያደረጉ ይገኛል። የፌደሪ ንግድና ኢንዱስትሪ ሚኒስቴርም ከተጠሪ ተቋማት ጋር በመሆን የበጎ ፈቃደኝነት አንዱ አካል የሆነውን ያቅመ ደካሞችን ቤት የማደስ እንቅስቃሴ በአራዳ ክፍለ ከተማ በተለምዶ ሰራተኛ ሰፈር ተብሎ በሚጠራው አካባቢ በይፋ በማስጀመር አጋርነቱን ያሳየ ይገኛል። የዕለቱን የበጎ ፈቃድ ስራ በይፋ ያስጀመሩት የንግድ ሚኒስትር አቶ መላኩ አለበል ሚኒስቴር መስሪያ ቤቱ ከአጋር አካላት ጋር በመሆን በዚህ የበጎ ፈቃደኝነት ተግባር ላይ ተሳትፎ በማድረጉ አገራዊ ሀላፊነቱን እየተወጣ መሆኑን ይናገራል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢኒሼቲቭ በተጀመሩ ኢትዮጵያንና ልብሳትና አቅመ ደካሞችን እንርዳ በሚለው መርሃ ግብር መሰረት ንግድና ኢንዱስትሪ ሚኒስቴር በአዲስ አበባ ከተማ ባለፈው ሳምንት የችግኝ ተከላ እና በመቄዶንያ በመገኘት አረጋውያንን የመጠየቅ የመደገፍ ስራ ሰርተናል። ዛሬ ደግሞ በአራዳ ክፍለ ከተማ አሁን በምንገኝበት ሰፈር የአቅመ ደካሞችን ቤት ለማደስ በዝግጅት ላይ እንገኛለን። ይሄ መርሃ ግብር በአሁን ባለው መርሃ ግብር ወደ 20 ቤቶችን ነው የምንሰራው። በዋናነት 20 ቤቶች ፈርሰው የሚሰሩ ናቸው። እነኚህ ቤቶች እዚህ ፕላን ላይ እንደምታዩት ቀደም ሲል ከነበረው ሁኔታቸው በተለየ መንገድ የሚሰራ ነው። በዚህ ውስጥ በጣም ሰፊ የሆኑ አባወራዎችና የቤተሰብ ኗሪዎች ተጠቃሚ ይሆናሉ ብለን ነው የምናስበው። የኛም ፕሮጀክት ለየት የሚያደርገው በሚኒስቴር መስሪያ ቤቱ ብቻ ሳይሆን ባለድርሻ አካላትንም ባሳተፈ መንገድ ነው የሚሰራው። ዳንጎቴ ሲመንት ፋብሪካ ወደ 5 ቤቶችን ይሰራል። ደርባ ሲሚንቶ ፋብሪካ ወደ 3 ቤቶችን ይሰራል። ናሽናል ሲመንት ፋብሪካ ወደ 2 ይሰራል። ሌሎች ሲሚንቶ ፋብሪካዎች ደግሞ በጋራ ሆነው እንደዚሁ አንድ ቤት ይሰራሉ። ንግድና ኢንዱስትሪ ሚኒስቴር ደግሞ ቀሪዎችን ቤቶች ለመስራት ነው ዝግጅት ያደረግነው። የምንሰራቸው ቤቶች ላይ ቤት መስራት ብቻ ሳይሆን በሚኒስቴር መስሪያ ቤታችን በኩል የታሰበው ኗሪዎቹ የተሻለ ህይወት እንዲኖሩ ለማድረግ የሚያስችል የገቢ ማስገኛ ፕሮጀክቶችም አብረው ተጠንተዋል። እዚህ ውስጥ የልብስ ማጠቢያ ማሽኖች ሊሆኑ ይችላሉ፣ የእንጀራ መጋገሪያ ማሽኖች ሊሆኑ ይችላሉ። ስለዚህ ህይወታቸውንም በዘላቂነት ለመምራት የሚያስችሉትንም ታሳቢ ባደረገ መንገድ ነው ወደዚህ እየገባን ያለ ነው። እነዚህ ስራዎች በጣም አጭር በሆነ ጊዜ ውስጥ ተጠናቀው ለአገልግሎት እንደሚበቁ በሚኒስቴር መስሪያ ቤቱ በኩል ሙሉ ዝግጅት የተደረገባቸው ናቸው። ወደዚህ የመረጣ ስራ ከመግባታችን በፊት ትልልቅ አመራሮችን የሚያካተተ ኮሚቴ ተቋቁሞ ጥናት ተደርጎ በዚያ ልክ ምን ያህል ሀብት እናገኛለን የሚለው ሁሉ ታስቦበት የተገባ ስለሆነ ይሄ የክረምት ወቅት ከማለፉ በፊት እነዚህን ቤቶች ገንብተን አጠናቀን ሙሉ በሙሉ ለተጠቃሚዎቹ የምናስተላልፍ ይሆናል ማለት ነው። በዚሁ አጋጣሚ በዚህ ስራ ላይ የተሳተፉ እና ድጋፍ ያደረጉ የተጠሪ ተቋማትና የሚኒስቴር መስሪያ ቤቱ አመራሮች እንደገና ባለሀብቶቹ ደግሞ ፈቃደኛ ሆነው ይህንን ስራ ለመስራት ከኛ ጋር ስለተባበሩ በሚኒስቴር መስሪያ ቤቱና በራሴ ስም ከፍ ያለ ምስጋና ላቀርብ ወዳለሁ። ዓለም ፀሐይ መኮንን ትባላለች። በአራዳ ክፍለ ከተማ በተለምዶ ሰራተኛ ሰፈር ተብሎ በሚጠራው አካባቢ ከ9 ልጆቿ ጋር መኖር ከጀመረች 7 ዓመታትን አስቆጥራለች። ይቺ ማውራ የ9 ቤተሰቦቿን የዕለት ጉሮሮ ለመድፈን በልመና ስራ ላይ እንደተሰማራች ትናገራለች። 9 ልጆች አንድ ቀን ለዛሬ ካገኘው በቃ የጤታ ያው ዘንድሮ ልጃመመኝ ገና ነው። በሽታ ማለት የተለያየ ነው። እኔ ደስ ነው ያለኝ። ይህንን በማስተካከል እግዚአብሔር ይስጥ፣ ለእናንተ እግዚአብሔር ይስጣችሁ። የእናታቸው የጤና እክል ተከትሎ የኑሮውን ሸክም ለማቅለል ሲሉ የዓለም ፀሐይ 2 ልጆች በሴተኛ አዳሪነት ህይወት ተሰማርተው እንደሚገኙ ይናገራሉ።
ደፋ ቀና እንላለን። ምን ያህል ጊዜ ሆናችሁ በልማት ተነስተታችሁ እዚህ ከመጣችሁ? ከዚህ በኋላ ወደፊት የእናንተ እድል ነው። ሌላኛው ያካባቢ ኗሪ የሰባት ቤተሰብ አባወራ የሆነውና የቤተሰቡን የለት ኩርስ ለመምላት በቀን ሰራተኝነት የተሰማራው 10 አለቃ ደሳለኝ ታየ ስለተደረገው ድጋፍ እንዲገልጻል። ስሜ 10 አለቃ ደሳለኝ ይባላል። ሰራዊት ውስጥ 10 አመት ያለው የተወሰነች ጥረት አለች በቀን ያለመሸፈን ደግሞ ቀን ስራም ይሞክራለሁ ማለት ነው። እዚህ ጋም ቆጥ ነገር አለ በግራ በቀኝ፣ እዚህ ጋም እንደዚህ ቆጥ አለ፣ ውስጥም ራስም ቆጥ አለ። ውስጥም ብንገባ ቆጥ አለ ሶስት ቆጥ አለ ማለት ነው። እዛ ውጪ እኛ ውስጥ ነው የምንተኛው ማለት ነው። ያው ማድረግ ስቺ የተለያየ ቦታ ነው ቆጡን ራሳችን እየሰራን ግሪፕበት ማለት ነው። ስካ ኖርፉ ለምሳሌ ጣራው የኖረ ነው፣ በጣም ብዙ አመት የኖረ ነው። በላይ ላይሽ ነው መፈስ በየሰዓቱ ብትቀይሪው አንድ ቦታ ስቀይሩ አንድ ቦታ ይቀራል። በዛ ሰዓት ትረብሻለሽ፣ ልጆቹም ራሱ ደህና ጥናት አያጥም፣ የተሻለም ነገር አያዩም ማለት ነው። አሁን እየተደረገልን ያለው ያው ከንግድና ኢንዱስትሪ ከአስተባባሪዎች ጭምር ይህን ድጋፍ እናደርጋለን በሚል እቃችሁ አውጡ ነው። ድንገት ነው፣ እኛም ያልጠበቅነው ነው። መመረጣችንም አናውቅም። መመረጣችን ያው ከፈጣሪ ነው የሚመስል። ከፈጣሪ በታች አመራሩ ቢኖር ከፈጣሪ በታች ግን እነሱ አይተውናል ማለት ነው። ስለዚህ ለኛ እኛ ደስ ብሎን ነው የምንወጣው። አመራሩም ትላንት የነበረው ሁኔታ የትን ወድቃለን የሚለው ጥያቄ ነበረብን። እዛም ትምህርት ቤት አካባቢ ነው ያረፍነው። አሁን ያው ቀጣይም ያው ከቆየብን ካልሆነ በስተቀረ በተስፋ እንጠብቃለን ማለት ነው።